ብዙ የዓለማችን ታዋቂ ሰዎች ስካልፕ ማይክሮፒግመንቴሽን ተጠቃሚ ሆነዋል። የጸጉርን እያንዳንዷን ስትሮክ ወይም የጸጉርን እያንዳንዷን ዘንግ በመስራት ጸጉር የሚመስል እይታ እንዲኖረው አድርጎ የመላጣነት ወይም ደግሞ የጸጉር መመለጥ መፍትሄ ሆኖ የመጣ ትልቅ የምስራች ነው። በውጭ ሀገር $3,600 ነው አንድ ሰው ኤስኤምፒ የሚሰራው። ውጭ እንግዲህ እንትን ስትለው ከ200,000 ብር በላይ ነው። እዚህ ቅድም ስናገር ሰምተህ እንደሆነ እኔ ተሰርቶ ስጨርስ መስታወቱን ተቀብሎ አይቶ ያለቀሰ ሰው አለ። በአብዛኛው አሁን እኔ ጋር ራሱ ከሚመጡ ክላይንቶች 25% ማለት ይቻላል ከዚህ በፊት ንቅለ ተከላውን ያደረጉ ናቸው። ብዙሃኑን ስታይ ለሁሉም የሚሆን አይደለም። በአብዛኛው ጥሩ ካንዲዴት አይሆንም ሰው። ቢኮዝ ፈርስት ኦፍ ኦል ሰው የሚሄደው ጸጉር ስለሌለው ነው፣ በቂ ጸጉር ስለሌለው። ምናልባት ቅድም ቪዲዮውን አልደረስክበት ይሆናል እንጂ እሱ አሜሪካን ሀገር ነበረ እና ከዛ መጥቶ ነው የተሰራው። ሻክ ነው ያደረግኩት አለ ዋጋውን ስትነግኝ እዚህ አርቲስት ሄለን ታደሰ እንኳን ደስ አለሽ። እንኳን አብሮ ደስ አለ። ቅድም ኢንተርቪውሽን እየሰማው ነበርና በጣም ሞቲቬት የሚያደርግ በጣም ምንት ለምናገር በጣም የሚያነቃቃ ታሪክ ነበር የሰማነው። ከአንቺ ብዙ ተምረናል፣ ተመልካቾቻችንም ብዙ እንደሚማሩ አስባለሁ። እና አሁን በዋናነት ዛሬ የተገናኘንበትን ምክንያት አድርገን ብቻ የተወሰነ ቆይታ እናደርጋለን ማለት ነው። ፈቃደኛ ስለሆንሽ አመሰግናለሁ። እኔም አመሰግናለሁ። እንግዲህ ዛሬ የ3D የጸጉር ሙሌት የሚባል አዲስ ነገር ነው እያስተዋወቅሽን ያለ ነው እና ምንድን ነው እሱ? ስካልፕ ማይክሮ ፒግመንቴሽን ይባላል። ስካልፕ ማይክሮ ፒግመንቴሽን በምህጻረ ቃል ኤስኤምፒ ይባላል። ሉኩ የ3D ስለሆነ ነው። ብዙ ጊዜ 3D ሉክ ስላለው ማለት ተለይቱ። 3D በአብዛኛው አንድን ምስል ከነሻዶው ነው የሚያሳየው አይደል? ከነሻዶው ሲታይ የሚኖረው ሉክ የተለየ ነው። ያ ነው ቲፒካል የእውነት ጸጉር የሚያስመስለው ማለት ነው። እና ስካልፕ ማይክሮ ፒግመንቴሽን በጣም እንደ ስቶርም ነው በአሁን ሰዓት በዓለማችን ላይ ተፈላጊነቱ። ምክንያቱም ከብዙ ነገር አንጻር በጣም የሰዎችን ሉክ ስለሚለውጥ፣ እንደገናም ደግሞ ምንም አይነት ሳይድ ኢፌክት ስለሌለው ኒት ክሊን ቆንጆ ቢውቲፉል ሆኖ ስለሚወጣ በዛ ምክንያት በጣም ተወዳጅ ሆኗል በአሁኑ ሰዓት። እና ስካልፕ ማይክሮ ፒግመንቴሽን ማለት በተለየ ቴክኒክ በማሽንና በኢንክ ወይም በፒግመንት በተለየ ቴክኒክ የጸጉርን እያንዳንዷን ስትሮክ ወይም የጸጉርን እያንዳንዷን ዘንግ በመስራት ጸጉር የሚመስል እይታ እንዲኖረው አድርጎ የመላጣነት ወይም ደግሞ የጸጉር መመለጥ መፍትሄ ሆኖ የመጣ ትልቅ የምስራች ነው። እንግዲህ ከቅርብ ጊዜ ወዲህ በሀገራችን የተለያዩ ሐኪሞች እንደዚህ አይነት ነገር እየሰሩ ነው። ራሰ በረሃ የሆኑ ሰዎችን ጸጉር ንቅለ ተከላ እያደረጉ ጸጉር ደግሞ እንዲበቅል እያደረጉ ነው። እና ያንቺ የሚለየው ምንድን ነው? እውነተኛ ጸጉር ነው ወይስ ደግሞ እንደ ስዕል ነው የሚሳለው? እንደ 3D ስዕል ነው የሚሳለው ወይስ ምን አይነት ነው? ኦኬ ከሄር ኢምፕላንቴሽን ወይም ደግሞ ንቅለ ተከላ በጣም ልዩነት ያለው ነገር ነው። በአብዛኛው ሄር ኢምፕላንቴሽን ለብዙ ሰዎች አይሆንም። በሁለተኛ ደረጃ ነው ብዙ የራሱ የሆነ የጎንዮሽን ጉዳት ይዞ ሊመጣ ይችላል። በተለይ በጥንቃቄና በትክክለኛው ፕራክቲሽነር ካልተሰራ ለኢንፌክሽን የሚያጋልጥበት ብዙ ነገሮች አሉ። ብዙ ደም መፍሰስ ሊኖር ይችላል። ከነርቭ ጋር ቅርብ የሆነ ነገር ነው። ፉል ሰርጀሪ አይነት ነገር ነው። በዚህ ላይ ደግሞ ዴንሲቲ ወይም የጸጉሩ ብዛት ፋይናሊ ከሰርቶ ካለቀ በኋላ ብዙ ሰዎች ሙሉ አይሆንላቸው። በአብዛኛው አሁን እኔ ጋር ራሱ ከሚመጡ ክላይንቶች 25% ማለት ይቻላል ከዚህ በፊት ንቅለ ተከላውን ያደረጉ ናቸው። ዴንሲቲ ወይም የጸጉሩ ብዛት ጥቅጥቅ ስለማይልላቸው በተለይ ፀሐይ ላይ ሲወጡ ስለሚታይ ግልጥ ብሎ የራስ ቅላቸው ስለሚታይ መጥቶ በእኔ በኤስኤምፒ በደንብ ተሞልቶላቸው የሚሄዱበትም ሁኔታ አለ እና በአብዛኛው ንቅለ ተከላው የሚዋጣላቸው ሰዎች አሉ። ግን ብዙሃኑን ስታይ ለሁሉም የሚሆን አይደለም። በአብዛኛው ጥሩ ካንዲዴት አይሆንም ሰው። ቢኮዝ ፈርስት ኦፍ ኦል ሰው የሚሄደው ጸጉር ስለሌለው ነው፣ በቂ ጸጉር ስለሌለው ነው። ያ ደግሞ በቂ ጸጉር ይፈልጋል፣ ከየትም መጥቶ የትም ቦታ ሊሆን የሚችል
በዛ እድሜ ደግሞ በቂ ዴንሲቲ ያለው ጸጉር ያለው ሰው አይኖርም። ከዛ የተነሳ ነው እንግዲህ ይሄ ኢንቬንሽን የመጣውን በጣም ተቀባይነት ያገኘው። ይሄ ፍጹም መላጣ ለሆነ ሰው፣ ግማሽ መላጣ ለሆነ ሰው፣ ወይም ዘርዘር ያለ ጸጉር ላለው ለመሞላትም፣ ወይም ፍሮም ደ ስክራች ወይም ደግሞ ከዜሮ አንስቶ ጸጉር የሚመስል ነገር ለመስራት በጣም ውጤት ያለው ነው። ብዙ ታዋቂ ሰዎች ተሰርቶታል። ምናልባት ሰው ከጸጉሩ ለይቶ ስለማያየው አያውቃቸውም እንጂ አሁን ከሌ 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 ብዬ ብጠራልህ ራሱ አንተ ራስ የምታውቃቸው የምታደንቃቸው ብዙ የዓለማችን ታዋቂ ሰዎች ስካልፕ ማይክሮፒግመንቴሽን ተጠቃሚ ሆነዋል። እና ይሄ ነው አይ ቲንክ በኢትዮጵያ የመጀመሪያው ይመስለኛል ከሄር ትራንስፕላንት ውጪ በእንደዚህ አይነት ቴክኖሎጂ ሲመጣ እና ጸጉሩ እንደዛ ከተደረገ በኋላ እንደ ኖርማል ማንኛውም ሰው እንዳለው አይነት ጸጉር፣ ያልተመለጠ ሰው እንዳለው አይነት ጸጉር ሆኖ ያድጋል ወይስ እንደዛ ሆኖ የሚቀረው? ጸጉሩ አያድግም። ነገር ግን ልክ ጸጉሩ ያለ ነው የሚመስለው። ራሳቸው የተሰሩ ሰዎች ከጊዜ በኋላ ድሮ መላጣ እንደነበሩ ይረሱታል። አያድግም። ባለበት ሁኔታ ነው የሚቀመጠው። ግን ለእይታ ምንም ከጸጉሩ ለይተህ የምታየው ነገር አይደለም። እና በአጠቃላይ የድሮ ልጅነት መልካቸውን ነው የሚመልሰው። እና አጭር ሆኖ ኒት ክሊን ሆኖ የተከመከመ ጸጉር መስሎ ነው የሚቀመጠው። ያ ነው። ስለዚህ በእድሜያችሁ ላይ አንድ 10 ዓመት እጨምራለሁ እያልሽ ነው? አንተ 10 ዓመት ከቀነስክ ምን ሊቀርልህ? እንዳንተ አይነቱ ሳይሆን እድሜያቸው ከፍ ብሎ በተለይ መላጣነት በአንድ ጊዜ ወጣትም ቢሆኑ ያንግም ቢሆኑ 30 40 ቤት እንኳን ቢሆኑ እድሜያቸው ከዛ በላይ እንደሆነ አድርጎ ነው የሚያሳየው። እና ያንን ኤስኤምፒ ሲያደርጉ ኢሚዲየትሊ እያየናቸው ነው የሚቀየር። በጣም ትልቅ ለውጥ ነው። ዴይ ኤንድ ናይት ነው ለውጡ። እና ፊታቸው በጣም ይቀየራል፣ ደስ ይላቸዋል። በጣም በጣም አፕሪሼት ያደርጋሉ ከተሰሩ በኋላ። ቅድም ስናገር ሰምተህ እንደሆነ እኔ ተሰርቶ ስጨርስ መስታወቱን ተቀብሎ አይቶ ያለቀሰ ሰው አለ፣ አጋጥሞኛል። እና የዚያን ያህል ነው እርካታቸው። እንደው አንድ ሰው አንድ ራሰ በራ የሆነ ሰው መጥቶ እዚህ አንቺ ጋር ለማሰራት ቢፈልግ ምን ያህል ገንዘብ ያስፈልገዋል? እንግዲህ ይኸውልህ በውጭው ዓለም ስትሰራና ኢትዮጵያ ውስጥ ስትሰራ አንድ አይነት አይሆንም ዋጋ። እኔ ኢትዮጵያ ውስጥ ስሰራ የምሰራበትና የውጭውን ብነግርህ ፍጹም የተለያየ ነው። ቁጥር እንጥራ ካልክ ለእኛ ሀገር ምናልባት አላቅም እንጂ ግን ውጭ ሀገር $3,600 ነው አንድ ሰው ኤስኤምፒ የሚሰራው። ውጭ እንግዲህ እንትን ስትለው ከ200,000 ብር በላይ ነው። እዚህ ግን 55,000 ብር ብቻ ነው የምናስከፍለው። ያ ማለት እንግዲህ 5 ጊዜ እጥፍ ነው ማለት ነው። ውጪ አሁን እንኳን ለቫኬሽን እንኳን ሄጄ ክላይንቶችን በዛ ዋጋ ነበር ተቀብዬ ስሰራ የነበረው። ለተወሰኑ ሰዎች ሰርቪስ ሰጥቼ ነው የመጣሁት። እዚህ ግን የሀገሪቱን ሁኔታ አይተም ብለን በዛ መሰረት ነው የምናስከፍለው። ግን ወርዝ ያደርጋል። ዋናው ነገር ምንድን ነው? ምን ተከፈለ? ምን አንደኛ ለረዥም ጊዜ የሚቆይ ነገር ነው፣ ለ10 ዓመት። ሁለተኛ ከዛ ውጭ ምን አለ ለወንድ ልጅ ሜካፕ የለበት ምን ብዙ ነገር ወጪ የለበትም። ከራስ በላይ ንፋስ ነው አይደለ? ያ ብቻ ነው። እና በጣም ወዝ ያደርጋል ይችላል። ስለዚህ በጣም ተመጣጣኝ ዋጋ ነው። እጅግ በጣም ተመጣጣኝ ዋጋ ነው። አሁን ምናልባት ቅድም ቪዲዮን አልደረስክበት ይሆናል እንጂ እሱ አሜሪካን ሀገር ነበረ እና ከዛ መጥቶ ነው የተሰራው። ሻክ ነው ያደረግኩት አለ ዋጋውን ስትነግኝ። እዚህ በዛ አይን ነው እሱ የሚያየው እና እዚህ ለነሱ ቺፕ ነው፣ ቢኮዝ እዛ ያለውን እውነታ ስለሚያውቁ ነው። እዚህ ያለው ሰው ደግሞ ያው እንግዲህ ግን እግዚአብሔር ይመስገን ማለት ሰው ገብቶታል፣ ምን ያህል ጥቅሙ ገብቶታል። በጣም ቢዚ ያደርገናል። በጣም ቢዚ ነኝ። በተለይ ደግሞ አሁን ባለንበት ጊዜ እንግዲህ ብዙም ባላቅም ሴቶች ለአንድ ፕሮግራም ከዛ በላይ ለሜካፖች እንደምታደርጉ ሰማለሁ። ልክ ነህ። ስለዚህ ላይፍ ታይም ለሚቆይ ነገር ወይም ከ10 ዓመት በላይ ለሚቆይ ነገር አይ ቲንክ ተመጣጣኝ ዋጋ ይመስለኛል። በጣም ትክክል ነው። ለአንድ ቀን ሜካፕ ጠዋት ተሰርተው ማታ ለሚታጠብ ለዛ ነው ያን ያህል እንኳን የሚከፈሉ። ይሄ ቬሪ ሪዝነብል የሆነ ዋጋ ነው። በጣም እንግዲህ ቤት ለምቦሳ ብለናል ዛሬ። ቴንክ ዩ ቴንክ ዩ ሶ ማች። በጣም አመሰግናለሁ። እኔም በጣም አመሰግናለሁ ስለተገኛችሁ፣ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።